ከአልበም ውጪ ዲጄ መንጌ ጋር በተለያየ ኮሌክሽን ሰዎች ላይ አብረን እየሰራን ነው። ጎሳዬ ተስፋዬ ቺቺኒ ያለንበት አልሳሳ ካስቴርም አለችበት አውቃለሁ። እነሱ ያሉበትን ስራዎች እንዲሁም ከቺቺ ጋር አብሬ ኮላብሬት አድርጌያለሁ ወይም አብሬ ዘፍኛለሁ። እነሱን ደግሞ የያዘ ሌላ ኮሌክሽን አልበም እንግዲህ ይሄ መጀመሪያ ሲስተሙ ነው ብያምናለሁ እኔ። ማለት ሲስተሙ ስለ ኢትዮጵያስ ካውን ላለፈችበት ነገር ሁሉ ኢኮኖሚካሊ ሰው በተለይ ካርቱም ውጪ ወተ የራሱ አካሄድ የነበረው ሲስተም ምቹ ያለመሆን ነገር ወይም ደግሞ የተቀረጸበት መንገድ እንግዲህ ይህንን ለሚመለከታቸው ሰዎች ተዋለው ከዚህ ጀምራል። ስለዚህ ሁሉም ነገር ላይ ያ ሲስተም ይመጣል በየትኛው መንገድ ላይ ማለት ነው። አንድ የዚህ ጉዳይ የሚመለከተው እንግዲህ ባህልና ቱሪዝም ነው ብያምናለሁኝ። ደረጃቸውን የጠበቁ ስራዎች ለህዝቡ እንዲወጡ ከዚህ በፊት እንደምናውቀው እንግዲህ በመናከብራቸው አርቲስቶች ለኛ ምሳሌ ሆኑን በነጋሽ ጥላሁን በነጋሽ ማሙድ ያለ እነ ቲሎስ ታደሴ ፍሬም ታምሩ ያሉ በነሱ በነበሩበት ዘመን ሳንስወርድ ይደረጋል ግጥም በደንብ ይታያል ዜማውም ሁሉም ነገሩ የነበሩት ሙያተኞች በህብረት የመስራት አሁን ላይ የሆነ ጎራ ሰርቶ እንግዲህ እንደማየው ሁሉም ሰው ልክ ነኝ ብሎ የሚያምን ይመስለኛልና እሱ ነገር ነው ደግሞ ማንንም ማንንም አይተችም። እንግዲህ ከዚህ ጋር ደግሞ ሌላ ልክ ስትመጣ ሲስተሙ ነው ያልኩ አሁን ሚዲያዎች በራሳቸው ብዙ ነገሮችን አብረታተዋል በያስባሉኝ ማለት የሚገባው ነገር ነው ወይ ያስተላልፉ ያሉት ትውልድን መቅረጽ በሚችል መንገድ እንግዲህ ብዙ ነገር ታስቦ ነው አንድ ነገር ሲሰራ በያምናለሁኝና የመጪውንም ትውልድ ያላገናዘበ ያለውንም እንግዲህ እኛ የነበርንበት ዘመን አልከኛ በፊት የነበሩ ዘመን ሰዎች አሉ ነገም ደግሞ ይቀጥላል ይላል ሽግግር ነው ሁሉ ነገር ጥበብን ብትለው ማንነትን ብትለው ታሪክን ብትለው ሽግግር ነው። ይሄ ሽግግር ግን በተገቢው መንገድ ካልተላለፈ ቀደም እንዳልከው አንዳንዴ ኢትዮጵያ ውስጥ ክፍት ስራ ቦታ በቃ አርቱ ነው ማለት ነው ወይ የሙዚቃ ኢንዱስትሪ ነው ወይ በደንብ ታስ ያረጋል እና ደግሞ እንዳልኩ የጠበቡንም ስታንዳርድ በጣም ዝቅ ያረጋል ስራዎች ባልተሰሩ ቁጥር። ስለዚህ እዚህ ጉዳይ ላይ እኔ አሁንም ባልና ቱሪዝም ሊገባበት ይገባል ብያምናለሁ። ደረጃውን የጠበቀ ነገር ለህዝቡ እንዲቀርብ ስለዚህ ሙያተኛውም ደግሞ ይሄ ነገር እንዲሆነ ነው ብሎ ገፍቶ መምጣት አለበት ብያምናለሁ። ምክንያቱም ህዝቡ የሚገባውን ያክል ስራ ያገኘ ነው ብዬ አላምንም። በእርግጥ ወርዷልም አልወረደም ለማለት የጥሩ ሙዚቃውን ከፍ ያደረጉት አርቲስቶች ስላሉ እነሱን አብሮ መጨፈለቅ ሊኖርብኝ ይችላል። እንደ አብዛኛው ካየ ነው ግን እንዳልከው በጣም ብዙ ነገር ተቀይሯል። ድሮ ከምናየው ነገር እንዳልከው በጣም የወረደ ነገር ነው ያለው። ግን ያን ነገር ለመመለስ ሚዲያው ራሱ የራሱን ሮል መጫወት አለበት ብዬ አምናለሁ። ትልቁ ነገር ባልና ቱሪዝም እንዳለው ነው ሚዲያው ደግሞ ነገ ከተጠያቂነት ከተወቃሽነት ለመዳን ጋዜጠኛው ምንም ቢሆን ትውልድ ላይ ነው የትውልድ ነው ያው ፓይፕ ነው በቃ አስተላላፊ ነው ያንድ ነገር። ስለዚህ በየትኛው ነገር ሲመጣ የሆነ ትውልድ ይመጣና ይወክሳል እንዴት እንደዚህ ሊሆን ቻለ ይሄንስ ሲያደርገ የነበረው እንዴት ዝም አለ የሚለው ነገር ከዚህ ተወቃሽነት ለመዳን ሁሉም የራሱን ባለው ፕሮፌሽን የራሱን ኃላፊነት ቢወጣ ጥራት ያለው ነገር ወይም ደግሞ ደረጃውን የጠበቀ ነገር ህዝቡ ያገኛል። ሁሉም ነገም ትውልድ የሚማ እየተቀባበለ እኛ ነጋሽ ጥላሁን ሌሎችን እያየን አይደል እዚህ ጋር የደረሰው። ስለዚህ እኛም ደግሞ እንደነሱ ለመሆን ነው እየሰራን ያለ ነው። እኔ በራሴ ያንን ነገር ነው መሆን የምፈልገው። ስለዚህ ነገር ደግሞ አንተንም ይከተል
ትውልድ ሊመጣ ይችላል ያን ነገር ግን ትክክለኛው የሆነ ነገር ሰርተ ስታስቀምጥለት ነውና ከዚህ ጋር ሁሉም ሙያተኛውን ቀደም እንዳልኩ ባና ቱሪዝም ሚዲያው ሁሉም አብሮ ህብረት ይሄን ነገር በደንብ ማየት አለበት ይላል እንግዲህ እኔ ያው ግዜም እስራኤል ላይ ነኝ አልቆም እንደ እግዚአብሔር ፍቃድ በጣም ይደከምንበት የተዘጋጀንበት ስራዎች ወይ ሪቻርድስን ከታክም ጋር ስቱዲዮ ገብተናል በዚህ መንገድ ነው እየሰራ ያለነው ሲንግሌ ግን አሁን ወር ባልሞላ ጊዜ ውስጥ ይወጣል ከዚህ ጋር ተያይዞ ደግሞ ሌሎችም ስራዎች አሉኝ ማለት ካልበም ውጪ DJ መንጌ ጋር በተለያየ ኮሌክሽን ስራዎች ላይ አብረን እየሰራ ነው ጎሳዬ ተስፋዬ ጂጂኒ ያለንበት አልሳሳታ ስቴርም አለችበት አውቃለሁ እነሱ ያሉበትን ስራዎች እንዲሁም ከጂጂ ጋር አብሬ ኮላብሬት አድርጌ ወይም አብሬ ዘፍኛለሁ እነሱን ደግሞ የያዘ ሌላ ኮሌክሽን አልበም በቅርብ ደግሞ እሱ ከአልበሙ በፊት ይደርሳል ብዬ አምናለሁ እየወሰኘው ከዚህኛው ኮሌክሽኑ በፊት ግን ይህን ሲንግሉን ይዤ እመጣለሁ እሱንም በጣም የደከምንበት ስራ ነው እንግዲህ ባለሙሉ ተስፋ ነኝ እንደ 4 ኪሎ እንደሚቀበሉኝ በጣም የደከምንበት ስራ ነው እና አልበሙም እንደዚሁ በጣም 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 የደከምንበት ስራ ከዳግም ጋር ከዳግማያ ልጅ ጋር እየሰራ ነው ስለዚህ ወይም ደግሞ ስላድናቂዎቼ በቃ እኔ ምንም ብየተናግሬ የሚጨርሰው ነገር አይደለም እግዚአብሔር አምላክ ውለታቸውን ይክፈልልኝ ብሎ ላሳዩኝ ፍቅር ለሰጡኝ ክብር አድናቆት ሁሉም ነገር ሲጀመር እኔ ራሴን ሰርቻለሁ ብዬ ባልኩበት ያክል መንገድ አስቀምጨው አላቅምም አላስቀምጠውም ምክንያቱም በመክፈልም ደረጃ በህይወት ከፍለው በህይወት መስዋዕትነት ከፍለው እቺን ሀገር ከፍ እንድትል የራሳቸውን አስተዋጽኦ ያደረጉ ከመነሻ ጀምሮ ኢትዮጵያ ስትመሰረት ጀምሮ ከዛ መተን ደግሞ እንግዲህ አሁን ላለው ለውጥም እስከ ህይወት መስዋዕትነት የከፈሉ ብዙ ኢትዮጵያውያን ወንድምና እህቶች አሉ። ለነሱ ክብር ይገባቸዋል። እኛ ዛሬ እንደዚህ ቁጭ ብለን እናወራለን ምንም ነገር ሳንሆን እና እኔ ያደረኩት ነገር ዛት ማች እንደዚህ ነው ብዬ ለማለት አልወድም ሁሉም ነገር ህዝቡ ጋር አለ ላደርገው የፈለኩት ነገር እሱ ይለካኝ ማደረኩት ነገር ማለት ሁሉንም ነገር ያለው ዛጋ ስለሆነ ምክንያቱም እኔ ሁሌ ሰርቻለሁ ብዬ ማምን ሰው አይደለሁም ግን ከሚገባኝ በላይ ክብር ቦታ ፍቅር ተሰጥቶኛል ብዬ አምናለሁ እና ለዚህ ደግሞ ሁሌም እኔ የህዝብ ባሪያ ነኝ ብዬ ነው ማምነውና በሚችለው መንገድ ዛሬ የሚሆን ነገር ኢትዮጵያ ማለት ህዝቦቿ ናቸው ስለዚህ ያንን ባከበረ መጠን መንገድ እና ሁኔታዎች የኔ ነገር የኔ ወይም ደግሞ እኔ ማደርገው ድርሻ ቦታ እስከተሰጠኝ ድረስ ለማገልገል ምን ጊዜም ዝግጁ ነኝ በዚህ መንገድ ነው ህዝቡን መግለጽ የምፈልገው እንደ ሀገሬ ግን ለሀገር ምን ትመኛለህ በካልከኝ እንግዲህ ይሄ ለውጥ ብለነው ያለው ነገር ከመጣ ጀምሮ የተሰማን ስሜት አለ ኢትዮጵያኖች ምን እንደምንፈልግ ምን እንደሚገዛን ከፍቅር ውጪ ደግሞ ምንም ነገር እንደማይገዛን በየትኛውም ፈተና ውስጥ ቢሆን አገራችንን እስከ መሞት ድረስ እንደምንወድ ባለፈው ስርዓት አሳይተናል በመጣው ስርዓት ደግሞ አሁን ባለው ስርዓት ለማለት ነው ማን እንደምናስቀድም አገራችን እንደምናስቀድም ኢትዮጵያን እንደምናስቀድም ለመንግስት አሳይተናል ብያም ናለኝ ስለዚህ ይሄንን ያየ ስልጣን ላይ ያለ ማንኛውም አካል የኢትዮጵያ ህዝብ ምን እንደሚፈልግ ለማወቅ ግድ መማር አለበት ብያላለሁ ስለዚህ የምንፈልጋትን ሀገር ለመስራት ሁላችንም መሰራት መጀመር ያለብን ብያላለሁ ከቅንነት ጀምሮ ሁሉም ነገር የሚጀምረው ከቅንነት ነው ያ ካልሆነ አርቲፊሻል ነው የሚሆነው ማለት ነው ስለዚህ አባባሎቻችንን የምንሰጣቸው ንግግሮቻችንን በመንግስትም ደረጃ ያለን ለፖለቲካዊ ፍጆታ ሳይሆን የእውነት ከማንነት የመነጨ
በጥልቅ ስሜት ሀገርን ከመውደድ የተነሳ ህዝብን ለማገልገል ከመቁረጥ ወይም ከመወሰን የተነሳ አድርገን የእውነት እየኖር ነው እናደርገው የኢትዮጵያ ህዝብ ያለፈውን እንኳን ይቅር ለማለት ምንም ችግር የለበትም ፍቅር ብቻ ነው የሚገዛው ብያምናለሁ እና ከዚህ አንፃር በፍቅር ላይ ተመሰረተች ሀገር ለመመስረት ዛሬ ራሳችን በቅንነት መስራት አለብን ብያምናለሁ ያኔ አሁን የተጀመረ ነገር አለ አዲስ ኢትዮጵያ የሚል ጽሁፎችን ያያዩኝ ነው ግን አዲስ ኢትዮጵያ ምንድነው የምትፈልገው የነበረንን የማንነት የዘር የፖለቲካ የጎሳ የነዚህ ልዩነት ጥላቻ ጥለን ሌላ አዲስ ሀገር ነው የምንገነባው ማለት ነው አዲስ ሀገር ግን ሲሆን ህዝቦቹ አልፈው ሞተው አይደለም አስተሳሰባችን ተቀይሮ የነበረንበትን ነገር እኩይም ይሁን ሌሎች ነገሮች ጥለን በአዲስ አስተሳሰብ አዲስ አመለካከት መቆም ማለት ነው አዲስ ኢትዮጵያ ማለት እንጂ ሀገር አዲስ አይሆንም ህዝብም አዲስ አይሆንም ያለ የነበረ ነው ታሪክም አይታደስም ሀገርም አይታደስም ወንዞቿ ተራሮቿ ሁሉም ባሉ የሚኖረው ግን ሁሉ ጊዜ አስተሳሰብ ነው የሚታደሰው ማለት ነው ስለዚህ አስተሳሰቦቻችን ላይ በመስራት መንግስትም ትግስተኛ በመሆን ትግስተኛነቱ ግን ህዝብ በሚያልቅበት ወይም ደግሞ በሚያፈበት ቦታዎች ሳይሆን ባመለካከት ደረጃ ላይ ሌሎቹ ነገሮች ግን ህዝብና ህዝብ ሊያነጣጥሉ ወይም ደግሞ ያለያዩ በሚችሉ ነገሮች ላይ ውሳኔዎችን እየወሰደ ምክንያቱም የምድር ምቃል የሰማይ ምቃል በሰማይ ምቅ ሰው ይቀጣል በምድር ምቅ ሰው ይቀጣል ያጠፋል ይቀጣ ይገባዋልና ስለዚህ በዚህ መንገድ ማንንም ከተጠያቂነት ሳይርቅ ወይም ደግሞ ለዛ ነገር ላጠፋው ነገር ተመጣጣኝ ነገር እየተወሰደ መከዳ አለበት በእያምናለሁ እግረ መንገድ የሚላል ተቆም ብዬ ነው በዚህ መንገድ የምንገነባት ኢትዮጵያ ነገ ለሚመጣው ትውልድ አዲስ ኢትዮን በለናውን የጀመርነው ነገር ያመጣልናል በእያምናለሁ ስለዚህ እንደ ሀገር የምመኘው ሁሉም ከዚህ በፊት እንደነበረው ከቡና መጣጣቱ ጀምሮ አብሮ ከመሆኑ ጀምሮ የድሩ የቁቡ የሁሉም ነገር እነዚህ ያብሩነታችን መሰረቶች ናቸው እና የነገ ማንነታችን ላይ ለመስራት ዛሬ ላይ እነዚህ ነገሮች ወደ ነበሩበት ወደ ቦታ ተመልሰው የምናፍቃትና አንድ ባንዲራ የምናይባትን ዘመን ወይም ደግሞ አንዲት ኢትዮጵያ ብለን የምንጠራትበትን ዘመን እናፍቃለሁ እመኛለሁ ይሄ ደግሞ ይሆናል ብዬም ደግሞ አምናለሁ በእርግጠኝነት ተስፋለሁ በደንብ ጊዜያዊ ነው ብዬ አምናለሁ ያለው ነገር ስለዚህ ኢትዮጵያ ከፍ ብላ ማየት ነው ፈልገው ኦሬዲ ከፍ ያለች ሀገር ነች እሱ ብዙ ነገር ሊያመራምር ይችላል ግን ደግሞ ትንሳኤዋ ግን ሩቅ እንደማይሆን ግን አምናለሁ ይህን አስረግጬ መናገር ፈልጋለሁ ይህንንም ማየት ነው የሚወት ሁሉን ነገር ላደረገ እግዚአብሔር ሲወድ ነው ሰው ሊወድ የሚችለው ስለዚህ ሳይገባኝ ሁሉ ነገር ላደረገልኝ አምላክ ለእግዚአብሔር አምላክ እንዲሁም ደግሞ በሁሉም መንገድ ለማትለየኝ ለእናቴ ለቅድስት ድንግል ማርያም ለመላእክቶች ለቅዱስ ሚካኤል ለቅዱስ ገብርኤል ለቅዱስ ዑራኤል ለሁሉም እነዚህ በሕይወቴ ውስጥ ሁሉ ተጽዕኖ በሕይወቴ በተራመድኩባቸው መንገዶች ሁሉ አብሮኛልና ተጽዕኖ ያደረጉብኝ ከእግዚአብሔር ጋር የተያያዙ እነዚህ መንፈሳዊ ነገር የምንላቸው ነገሮች ናቸውና ምስጋናዬን ማቅረብ እፈልጋለሁ በዚህ መንገድ ከዛ ውጪ ግን ቤተሰቤን እናቴን እህቶቼን ወንድሞቼን አክስቶቼን ሁሉንም ከዛ ውጪ ደግሞ ጓደኞቼን እና ሁሉ የዚህን ሁሉ ደግሞ ድርሻ ትልቁ ነገር የሚወስደው ለዚህ ክብር ያበቃኝ ኢትዮጵያ ህዝብ ነውና ኢትዮጵያን ህዝብ እግዚአብሔር ያክብርልኝ ማለት ፈልጋለሁ እናንተ መንገዳችሁ ስላላችሁ ያመሰግናለሁ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን